የዚህ ታላቅ ደብር አስተዳዳሪ ክብራን አበው ካህናት፣ ወንድሞች ዲያቆናት፣ ምዕመናን ምዕመናት በእግዚአብሔር ሰላምታ እንደምናመሻችሁ። አሜን። በምህረት በቸርነቱ እስከዚህ ሰዓት ያቆየን በእድሜያችን ላይ የዛሬዋን ዕለት ይችም ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ሉለ ባህሪ እግዚአብሔር ስሙ የተመሰገነ ይሁን። በዛሬው ዕለት ተምራችሁ የተመረቃችሁ ወንድሞቻችን እህቶቻችን እንኳን ለዚህ ቀን አደረሳችሁ። ቡና አፍልቶ የተመረቀ እንኳን በዚህ ፊቱ ላይ መፍዘዝ አይታየም። እንኳን ደስ አላችሁ። ሰው በብዙ ምክንያት ይመረቃል፣ በብዙ ምክንያትም ይረገማል። ግን በእግዚአብሔር ቤት መመረቅን ያህል ምርቃት አለ የለም። ስለዚህ ትልቅ ጸጋ፣ ትልቅ በረከት የሚገኘው በእግዚአብሔር ቤት መረቅናችሁ ይላል። ባረክናክሙ ቤተ እግዚአብሔር፣ ከእግዚአብሔር ቤት መረቅናችሁ ይላል። የእግዚአብሔር ዳዊት በእግዚአብሔር ቤት መመስገን መመረቅ ትልቅ ጸጋ ነው እና ለተመረቁት ጥሩ የትምህርት እና የአገልግሎት ጊዜ ደግሞ ለምትማሩትም ጥናት እንዲሆን ስለሆነ የምርቃት የተዘጋጀው። ለዚህ ዕለት የደረሳችሁ ሁሉ እግዚአብሔር እንኳን ለዚህ ቀን አበቃችሁ። ወደ ትምህርታችን እንሄዳለን። በሚኖረን ጊዜ በሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 42 ባለችው አንቀጽ መነሻነት ስለ ተማሪነት ስለሆነ ይህ ጉባኤ የተዘጋጀው ስለ አንዲት ጥሩ ተማሪ የተነገረውን የወንጌል ክፍል መነሻ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረ ቅዱስ ፈቃድ ይሁንልን። አንቀጹን አነባዋለሁ። ሲሄዱም እርሱ ክርስቶስ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ አላት፣ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም እድልን መርጣለች፣ ከእርሷም አይወሰድባትም አለ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ማርያምም በሉ እስኪ መልካም እድልን መርጣለች። ይህንን ቃል እንግዲህ መነሻ አድርገን እንማራለን። እጥር ምጥን አድርገን እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት በመዋዕለ ስጋዌው እንደዚህ ብዙ ሕዝብ የሚገኝበት ጉባኤ ላይ ያስተምር ነበር። የአምስት ገበያ ሕዝብ ያህል ይከተለው ነበር ተብሎ እንደተጻፈ በሺህ የሚቆጠሩ ሰዎችን ያስተምር ነበር። በአንጻሩ ደግሞ በጣም ጥቂት ሰዎችን በቁጥር ያስተምር ነበር። ቋሚ ተማሪዎቹ 12 ተማሪዎች ናቸው ደቀ መዛሙርቱ። አልፎ አልፎ ደግሞ የሚመጡ የሚሄዱ አሉ። ክርስቶስ የተማሪዎቹን ቁጥር እያየ የሚቀዘቅዝ የሚሞቅ ጉባኤ አልነበረም የሚሰራው። ብዙ ህዝብ ሲመጣ በደንብ የሚያስተምር፣ ትንሽ ሰው ሲኖር አሁን በዚህ ዘመን እንደምናየው
ምእመናን በሌሉበት ጉባኤ ብዙ ይፈዛል። በጣም ብዙ ህዝብ ሲመጣ ደግሞ ዛሬ ገና ጉባኤ ተካሄደ ይባላል። አምላካችን ኢየሱስ ክርስቶስ ግን በቁጥር በጣም ትንሽ፣ እንግዲህ የመጨረሻው ቁጥር አንድ ሰው ነው አይደል? አንድ ሰውም ያስተምር ነበር ክርስቶስ። በአዋጅ ብዙ ህዝብ እስኪመጣ ሳይጠብቅ አንድ ነፍስ ብቻ ለማስተማር ክርስቶስ ጉባኤ ይዘረጋል። በጠራራ ፀሐይ አንዲት ሴት አስተምሯል ክርስቶስ። ማንን? ሳምራዊቷን ሴት። ያውም ጥሩ ተማሪ ሆና አይደለም፣ ቀስ ብሎ ጠባዩ አስቸጋሪ መሆኑን እያወቀ አለስልሶ ውሃ ጠጪ ብሎ በተጠማ ሰው ቦታ ሆኖ ራሱ ቀርቦ አስተምሯል ክርስቶስ። ውሃ ጠጪ ሲላት እኔ ሳምራዊት ከመሆን ከኔ አንተ አይሁዳዊ ስትሆን እንዴት ውሃ ትለምናለ አለችው። ውሃው አይሁዳዊ ነው ሳምራዊ ነው? ውሃው መልሱልኝ፣ ውሃ ዜግነት አለው የለውም? ውሃ ጠጪን ሲላት የዘር ጉዳይ ነው የምታነሳው። ከዛም በኋላም የያዕቆብን ፈጣሪ አንተ ከያዕቆብ ትበልጣለህ ወይ ከአባታችን ሁሉ ስትለው ነው። ክብሬን ልጠብቅ ሳይል ክርስቶስ ግን የምትናደፈዋን በጣም በኃጢአት የቆሰለችቱን ሳምራዊትን ለብቻው አስተምሯታል በጠራራ ፀሐይ። በእኩለ ሌሊትም ደግሞ ሊማር የመጣውን ሰው አስተምሯል ክርስቶስ። ማንን? ኒቆዲሞስ። ኒቆዲሞስ በሌሊት የመጣው ከክርስቶስ እግር ስር ቁጭ ብሎ መማር ያን ጊዜ ብዙም የሚያስከብር ነገር አልነበረም። በተለይ ለመንግስት ባለስልጣናት ደግሞ ሪስክ ያለው ነበር። የክርስቶስ ተማሪ መባል ከሸንጎ የሚያስባርር ከስልጣን የሚያስወርድ ነበር። ስለዚህ አፍሮበት በሌሊት ተደብቆ ሲመጣ ክርስቶስ አንድ ነፍስ ነው ብሎ ቁጭ አድርጎ አስተምሯል። አሁን ደግሞ በጠቀስነው በሉቃስ ወንጌል ምዕራፍ 10 ላይ ክርስቶስ አንድ ሰው ቤት ሄዶ ደግሞ አስተማረ። ኑና ተማሩ ብቻ ሳይሆን ሂዱና አስተምሩ ነው የወንጌል ተልእኮ። ስለዚህ ክርስቶስ ወደ ነፍሳት ሄዶ ደግሞ ያስተምራል። በአንድ ሰው ቤት ተገኘ። እዚያ ቤት እንግዳ ሆኖ ሲገኝ የሚወደው የአልዓዛር እህቶች ማርያምና ማርታ ነበሩ በቤታቸው የተቀበሉ። ክርስቶስ እዚያ ቤት ሲመጣ እነዚህ ትማማቾች ያደረጉለት አቀባበል በጣም የተለያየ አቀባበል ነው። ማርያም ከኢየሱስ እግር አጠገብ ቁጭ ብላ ትማር ነበር። ማርታ ደግሞ ወደ ጓዳ ሄዳ ለክርስቶስ ምግብ ለማዘጋጀት ትጣደፍ ነበር። ከኔ ጋር ናችሁ? አሁን በዚህ ዘመን ቢሆን እህት ያላችሁ እህቶቻችን ሴቶች፣ እንግዳ ሲመጣ ከእንግዳ ጋር ቁጭ የምትል ነች ወይስ ጓዳ የምትሄድ ነች? ጥሩ የምትባለው እህት አማርኛችን ሆነ መልሱ እንጂ ለምንድን ነው ፍዝዝ ምትሉ? ጓዳ የምትሆነው ነች ወይስ ከእንግዳ ጋር የምትቀመጥ ነች? ጥሩ እህት የምትባለው ከእንግዳ ጋር የምትቀመጥስ? አንቺማ እንግዳ ሲመጣ የሆነ ነገር አለብሽ፣ ሄደሽ አብረሽ የምትቀመጭ ሁሉ ተብሎ ይጣላል አይደል? ስለዚህ ከሁለቱ ሴቶች ከማርያም እና ከማርታ ጥሩ ያደረገችው ማንኛዋ ነች? ከእንግዳ ጋር መቀመጥ ነው ጥሩ ወይስ ጓዳ መሄድ ነው ስላችሁ የት ነው ጥሩ አለ? ስለዚህ ጥሩ የሰራችው ማርያም ነች ማርታ? ዝም ወንጌል መማር እኮ ማለት ዝም ብሎ እንደ ውሃ መጠጣት አለ። ትንሽ ጭንቅላታችን ማሰራት የለብን? ዝም ብለን ስናየው ከሁለቱ ሴቶች ጥሩ የሰራችው የምትመስለው ማን ነው? ማርታ ነች። ጓዳ ለእንግዳ ዝግጅት ማዘጋጀት። ማርያም ደግሞ ስራ ጠል እህቶች መካከል አንዷ የምትመስለው፣ ስራ ላለመስራ ከእንግዳ ጋር ቁጭ የምትል። ግን እዚያ ቤት የመጣው እንግዳ እኮ ክርስቶስ ነው፣ የሰማይና የምድር ንጉስ ነው። ድጋሚም ላይመጣ ይችላል። እሱ ደግሞ ምግብን የፈጠረ ቅዱስ ኤፍሬም ሶሪያዊ ምግብን ለፈጠረው አምላክ ምግብ ልትሰራ ወደ ጓዳ ገባች። የእሱ ምግቡ መጠጡ የእኛ መመለስ ነው። በዛም ቤት የመጣው እንግዳ ክርስቶስ ነው፣ እግዚአብሔር ነው። በሲና ተራራ ሙሴ በሰባቱ መጋረጃዎች እያለፈ ቃሉን እየተንቀጠቀጠ የሰማው ራሱ እግዚአብሔር ነው። እግዚአብሔር ሲናገር መስማት ትታ ወጥ ልትሰራ መሄዷ ነው በጣም በጣም ያሳዝናል። ከዛ የተሻለ ድል አልነበረ። ሌላ እንግዳ ቢሆን ችግር የለው። አሁን ግን የመጣው ራሱ እግዚአብሔር። በእርግጥ እሷ በየዋህነት ነው ብዙ ስራ ልትሰራ ገባች ጓዳ። እርግጠኛ ነኝ በጣም ብዙ ድስት የጣደች ይመስለኛል። አይልም ጥቅሱ፣ ግን ያው ስታስቡት ባከነች ስለሚል ብዙ ምግብ ልትሰራ አቤት ሙያዋን ልታሳይ ማለት ነው ለክርስቶስ። በዚያ አልጫውን በዚህ ቀዩን ብቻ መከራዋን ታያለች። ማርያም ግን ቁጭ ብላ ከኢየሱስ እግር አጠገብ ትማር ነበር። ማርታ ግን
አገልግሎት ስለበዛባት ባከነች። ምን ስለበዛባት? አገልግሎት። አሁን ስለወጥ እየተወረ ይመስላችኋል? አይደለም። በቤተክርስቲያን አገልግሎት አገልግሎት ስለበዛብን የባከን ሰዎች አለን? ይ አለ። አንዱን ስራ ስንሰራ አሁን በዚህ ሰዓት ጉባኤ ቁጭ ብላችሁ የተማራችሁ ተመስገን። አንዳንድ ቦታ ጉባኤ ሲደረግ ልክ ትምህርት ሲጀመር ስራ የሚጀምሩ ሰዎች አሉ። ወደዛ ወደዚህ ደህናውን መብራት ሄዶ ያስተካክላል የሚሰራው ማለት በደህና የሰላም ወደዛ ወደዚህ የሚያንቀሸቅሸው ስብሰባ የሚያምረው መዝሙር ጥናት ሰንበት ትምህርት ቤቶች ደግሞ ወደ ቢሮ ሄዶ ፋይል ማገላበጥ ልክ ትምህርት ሲጀመር ማለት አገልግሎት ስለበዛባት ባከነች። በአገልግሎት ከመባከን እግዚአብሔር ይጠብቀን። ግቢ ጉባኤ ምን አለች? እች በሽታ አለች። ከትምህርት በላይ ስብሰባ ይበዛል። ከጸሎት በላይ ስብሰባ ይበዛል። በሆነ ባልሆነው ላይ ውይ ስብሰባ በጣም አንዳንዴ ከስራው ስብሰባ ይበዛል። ስብሰባ በዛ ሲባል ደግሞ እስኪ እሱንም ቢሆን በስብሰባ አለ ወይ? አገልግሎት ስለበዛባት ምን አለች? ባከነች። እንደዚህ ከመሆን ይሰውረን። ምንድነው ክፋቱ? ቃሉን የምትሰማበት ከክርስቶስ ጋር ቁጭ የምትልበት ብቻን የምትጸልይበት ሰዓት አታጣ። አገልግሎቱ ይበዛና ሰባኪያኑ ስንሰብክ፣ ዘማሪያኑ ስንዘምር፣ ህንፃ ኮሚቴው ህንፃ ሲያሰራ፣ አገልግሎት ላይ ያለው ሲያገለግል ይባክንና ከክርስቶስ ጋር አብሮ ቁጭ የሚልበት ሰዓት ያጣ። አንተና እሱ ብቻ የምትገናኙበት የምትጸልይበት ሰዓት። አንዳንዴ ቤተክርስቲያን መተን እኮ ሳንጸልይ የምንሄድበት ጊዜ አለ። ስብሰባ አለኝ ጉዳይ አለኝ ምናምን ብለን እንደ ማርታ ወዲያ ወዲህ ብለን ምን ሄድሶች የቤቱን ባለቤት ሳናናገር እሶ ቅዱስ አቡነ ሽኖዳ ምን ይላሉ? እስከ ዛሬ እግዚአብሔርን ቤት አገለገልኩ፣ የቤቱን ጌታ መቼ ነው የማገለገለው? ከቤቱ ጌታ ጋር ሳትገናኝ ቤቱን ብቻ አገልግለት ይሄዳል። አገልግሎት ስለበዛባት ባከነች ማለት ይሄ። ልክ እንደ መታጠቢያ ገንዳ፣ ገንዳ ብዙ ሰዎች ታጥበው በእሱ ይነጻሉ፣ እሱ ግን እየቆሸሸ ነው የሚሆነው። አገልግሎት ላይ ተወጠረን እኛ እየቆሸሽን ሌሎች በእኛ እየነጹ የቀረን ሰዎች እና አገልግሎት ስለበዛባት ባከነች። ከዚህ ጠብቀን እግዚአብሔር። አሁን ስትባክን ምን መጣ? አሁን ዛሬ የትምህርት ጉባኤ ስለሆነ የመማር ጥቅም እንግዲህ ተመልከቱ። ማርያም ቁጭ ብላ እየተማረች ነው ከክርስቶስ የሚወጣውን ቃል። የጌታ ትምህርት እኮ እንደኛ የእኛንም የኃጢአተኞቹን ትምህርት ቁጭ ብላችሁ ትሰማላችሁ። የክርስቶስ ትምህርት እኮ የራሱ የእግዚአብሔር ቃል ነው። ራሱ ሲናገር ነው የሚሰራ ቃል። እሱ የሞተውን ውጣ ሲለው ከመቃብር ይወጣል። ሽባውን ካልጋህ ተነስ ሲለው ይነሳል። የሚሰራ ቃል ነው። የኛ የሚሰማ ቃል ነው። የእሱ ግን የሚሰራ ቃል ነው። የክርስቶስ ትምህርት እኮ ልብ የሚሰብር ነው። እኛ አሁን የምንናገረውና የምንኖረው አልገጥም ብሎ ከሰውየው ህይወት ጋር ስለማይመጣ ምናምን ነው ብዙ ውጤታማ። ክርስቶስ ግን ራሱ እግዚአብሔር ነው። ንጹሐ ባሕርይ ነው። ምንም እንከን የሌለበት ነው። የሚናገረው ሁሉ የሚሰራ። አንድ ጊዜ አይሁድ ወታደሮችን ክርስቶስን አስራችሁ ኑ ብለው ላኳቸው። ከኔ ጋር ናቸው ይዛችሁ ብለው ልቋቸው። ወታደሮች ሮማውያን እሺ ብለው ቆመጣቸውን ይዘው ጌታን ይዘው ሊመጡ ሲሄዱ እያስተማረ ነው። አይ ትምህርቱን እንኳ ይጨርስና መጨረሻ ላይ እናስተዋለን ብለው ቁጫ ሲማሩ ቆዩና ትምህርቱ መስጧቸው ደስ ብሏቸው አይገርምም እየተባባሉ ወደ ቤታቸው ተመለሱ። ለምንድን ነው የተላኩት? ፈሪሳውያን ሲያዋጩ የት አዲዛቸው የመጣችሁት አሉ። አይ እኛ እስከ ዛሬ እንደዚህ አስተማረ የተናናውቅ እናንተ ስላልገባችሁ ነው ብለው ሰደቧቸው። ይለን ስላልተማራችሁ ስላልገባችሁ ነው። የክርስቶስ ትምህርት እንዲያለ ትምህርት ነው። ይህን ትምህርት ቁጭ ብላ ማርያም ስትማር ማርታ አልጫው አረረ ትላለች። እንደዚህ ከመሆን ይጠብቀን። ብዙ ድስት የጣዳችሁ እዚህ መሀል አገልጋዮች ሆናችሁ በቤተክርስቲያን በሰንበት ውጤት ድስት አብዝተ ከእግዚአብሔር ጋር ያለ ግንኙነት እንዳይቀንስ መጠንቀቅ። አሁን ስትቆይ ተናደደች፣ መናደድ ጀመረች። መጣችና ጌታ ሆይ እኔ ብቻዬን እንድሰራ እህቴ ስትተወኝ አይገድህም? እንኪያስ እንድታግዘኝ ንገራት አለች። አሳጣቻት ማለት እኔ ለአንተ ወጥ እየሰራሁልህ ነው በአይነት በአይነት ስለፋ ለአንተ፣ እሷ ግን ብቻዬን ትተኛለች። ሰው ወንጌል የማይማር ከሆነ ማሳጣት ስራው ነው። ይገርማል። አሽሙረኛ ይሆናል። ነይ እራክሽ እባክሽ ማለት ትችላለች። አችል በቀጥታ ለእሷ መናገር ትታ ክርስቶስ ፊት አሳጣቻል። ሰው ቃለ እግዚአብሔር ሲጎለው
አሽሙረኛው ነው። ነይ ና ብሎ ወንድሙን በቀጥታ እንደመናገር ስብሰባ ላይ የሚናገር ሰው እየሰማችሁ አንዳንድ ሰዎች አሉ ይላል። እጁን አውጥቶ አንተ ላይ ድክመት አይተኮር፣ እኔ ማን እንደሆነ አልናገርም፣ ስም አልጠራም የሚል አስተያየት አትሰሙ? ቃለ እግዚአብሔር ሲጎል አሽሙረኛ ትሆናለህ። ፊት ለፊት ከመናገር ይልቅ ታሸሙር በጎን ምናገር። ቃለ እግዚአብሔር ሲጎል እንደዚህ ብቻዬን ስትሆኝ አይገድህም ማለት። አንዳንዴ ቃለ እግዚአብሔር የጎደለው አገልግሎት ትጋት ምን ያመጣል መሰላችሁ? አንተ እየሰራ ያልሰሩ ሰዎች ጉዳይ ያናጋል። አንተ ቀድመህ ትመጣና ያረፈዱት ሰዎች ያበሳጫል። እኔ ብቻ ነኝ ምን እዳለብኝ ትላለህ። ስለዚህ ተበሳጨች። ብቻዬን ስትሆኝ አይገድህም እንድታገዘኝ ንገራት አለች። ክርስቶስ ግን ማረታ ማረታ፣ ስለ ብዙ ነገር ትጨነቂያለሽ ትታወቂያለሽ፣ የሚያስፈልገው አንድ ወይም ጥቂት ነው። ማርያምስ የማይቀሟትን በጎ እድል መርጣለች። አጋንንት በውዳሴ ከንቱ ሊነጥቋት የማይችሉት ቁጭ ብሎ መማር። ሌላው አገልግሎት ሁሉ ከንቱ ውዳሴ አለው። መማር ግን አቤት ሲያስተምር ይባላል፣ ሰው አቤት ሲዘምር ይባላል፣ አቤት ሲማር ግን አይባል። አጋንንት በውዳሴ ከንቱ ሊያስቀሩባት የማይችሉትን በጎ እድል መርጣለች። ከፍታ ይወሰድባት ነው። ልብ አድርጉ፣ ክርስቶስ ነው መልስ የሰጡ። ማርታ መጣ እህቴ ብቻዬን ስትሆኝ አይገድህም ብላ ስትከሳ ማርያም መልስ ሰጥታለች። እኔ እንዳንቺ እኮ ወጥ መስራት አቅቶኝ አይደለም፣ ግን የሚበልጠውን አስቤ ነው አለች። አላለች ምንም አላለች። ናጥሪ እንከ አርምሞ ወትዕግስተ ከመ ማርያም ይላል ቅዳሴያችን። እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ። አፏ ብቻ አይደለም ዝም ያለው፣ ልቧ ራሱ ዝም ብሏል። አይገርማችሁ? ምን እንዳለች ራሱ አልሰማቻትም። ለምን? የክርስቶስን ቃል እየሰማች የእህቷ ንግግር እንዴት ትዝ ይመጣል? እኛ እኮ ገና ሲገላምጡን ነብር የምንሆነው ቃሉ ልባችን ውስጥ ስለሌለ። የእርሱ ቃል ወደ ውስጥ ሲገባ እንደ እስጢፋኖስ በድንጋይ ራሱ ብትወገድ የስላሴ መንበር እያየ ገለባ ነው የሚመስለው። ድንጋዩ ገለባ ውግረት አይባል ይመስሉ ሀሰር አባት ጌ ገለባ ይመስልሃል? የእሱን ቃል እየሰማ ሰው ቢሰድብ ቢያማ ምንም አይመስልም። አሁን እኛ ሲነኩን እመር ብለን የምንነሳው ማርያም የሰማችው ቃሉ እኛ ልቡ ስለሌለ። ቃሉን በልባችን ያሳድርብን። ልቀጥልን ቃል ይገርማቸዋል። ክርስቶስ ድጋሚ መጣ። እንግዲህ የተማረና ያልተማረ ልዩነቱ ዛሬ ይታይ። ክርስቶስ ለሁለተኛ ጊዜ ወደ ቢታንያ ወደ ማርያምና ወደ ማርታ ቤት መጣ። መቼ? ለለቅሶ ነው የመጣው። መቼ? ማን ሲሞት? ከርሞ አራት ቀን ጠብቆ መጣ ጌታ። ሲመጣ ማርያም ከሀዘን ለቅሶ ሊደርሱ ከመጡ ሰዎች ጋር አብራ ቁጭ ብላ ነበር። ማርታ ግን ውጭ ነበረች። እየሰማችሁ ነው? ቅድምም ከእንግዳ ጋር የነበረችው ማነች? ውጭ የነበረችውስ? አሁንም ለቅሶ ቤትም እኮ አትቀመጥ። የሚያቅነዘንዝ ከሆነ እኮ የትም እኮ አትቀመጥ ማለት ዝም ብሎ ማስተባበር የለመደ ሰው አስቸጋሪ። ወደዛ ወደዚህ ይቃኛል አገሩ። ስለዚህ ለቅሶ ቤት እንኳን ከለቀሰኛው ጋር ቁጭ አላለችም፣ ወታ ተቀበለችው ይላል። አስተናጋጅ በቃ እንዲ አስተናጋጅ ከሆነ አስቸጋሪ። ማርያም ከእንግዶች ጋር ቁጭ ብላ ነበር። ማርታ ወጣች፣ ክርስቶስን አየችው፣ አለቀሰች። አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተ ነበር አለች። ለክርስቶስ አንተ እዚህ ኖረ ቢሆን ኖሮ ይባል? እሱ የሌለበት ቦታ አለ? የለም። ሲኦልም ቢወርድ አብሮት አለ። ወደ ጥልቁ ቢወርድ አንተ በዚህ ያለ ነው አይደለ? አንቺ የመቃብሩን የገረመች ሲኦልም እንኳን ያለበት ቦታ ነው ያለው ሊላት ይችል ነበር ክርስቶስ። አንተ ኖረ ቢሆን ወንድሜ ባልሞተ ብላ አለቀሰች። ክርስቶስ ምን አላት? ብታምኚ የእግዚአብሔርን ክብር ታያለሽ፣ ወንድምሽ ይነሳል ላላት። እስኪ በሉ ወንድምሽ ይነሳል። አዎ፣ በትንሣኤ ዘጉባኤ በዕለተ ምጽአት ሙታን ሲነሱ ወንድሜ እንደሚነሳ አምናለሁ አለች። ወንድሜ አዎ ይነሳል አለች። ክርስቶስ ምን አላት? ትንሣኤና ሕይወት እኔ ነኝ። በዕለተ ምጽአት መጥቼ ሙታንን የማስነሳው እኔ ነኝ። ስለዚህ የዛን የማስነሳው እኔ ስለሆንኩ አሁን ላስነሳው እችላለሁ። እንደማስነሳው ታምኛለሽ አታምኝም ማለት ነው። እየሰማችሁ ነው? ምን እንደምለው ታምኛለሽ? ምን አለች መሰላችሁ? አንተ የእግዚአብሔር ልጅ እንደሆንክ አምናለሁ። ጥያቄው ምንድን ነው?
ካንበሳና ከነብር ማን ነው ጀግና አስተባል? ዝሆን ትልቅ ነው ይባላል። እንደማስነሳው ታምኛለሽ ሲላት ምን አለሽ? የእግዚአብሔር ልጅ እንደሆነ አምና። ይህን ንግግር እኮ ጴጥሮስ ተናግሮት አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያኔ ታምሮበታል። እሷም ግን አንቺ አለት ነሽ ያላላት በልጅነቱ በእግዚአብሔር ልጅነቱ አምና አይደለም፣ በጥንቀው ስላላምነች እና የእግዚአብሔር ልጅ እንደሆን ካምናለሁ አለችና ነገሩ አላማራት። ሮጣ ሄዳ ይላል ወደ ለቅሶ ቤት ገብታ ለማርያም በስውር ጠርታ መምህሩ መጥቷል አለችው። በምን ጠርታ? በስውር ጠርታ። በስውር መጥራት የነበረበት ቅድም ነበር። ክርስቶስ ቤታቸው ሲመጣ በስውር ጠርታ ራግዢ ብላለች። በግልጽ ነው አይደል? አሁን ግን በስውር ጠራቻት። ለምን መሰላችሁ? እዚያ ለቅሶ ቤት ከአይሁድ በጣም ብዙ ጸሐፍት ፈሪሳውያን ለቅሶ ሊደርሱ መጥተዋል። ስለዚህ ያ ቤተሰብ የክርስቶስ ወዳጅ መሆኑን ካዩ ቅር ይላቸዋል። አፈረችበት። የእሱ ተማሪ የእሱ ተከታይ መባል አልፈለገችም። ስለዚህ ሰው ሳይሰማ ቀስ ብላ ጠርታ መምህሩ መጥቷል አለቻት። አልቻለችም። ይገርማቸዋል። ማርያም አፈፍ ብላ ተነሳችና ሮጣ ስትወጣ ሰው ልታለቅስ ነው ብሎ ወደ መቃብር የምትሮጥ መስሎ ተከትሎ ወጣ። ወደ ማርያም ከመጡት ይላል መጨረሻ ላይ ብዙዎች በኢየሱስ አመኑ ይላል። ወደ ማን ከመጡት? አይገርማችሁ? እሷ በግልጽ የተማረ ሰው በሃይማኖቱ አያፈር መጣ መምህሩ ሲባል ሮጣ ወጣች። እሷን የተከተሉ ሁሉ በእሷ አመኑ። እውነተኛ ክርስቲያን ቃለ እግዚአብሔር የሚማር ሰው በእሱ ምክንያት እሱን ተከትለው ሰዎች እግዚአብሔር ማግኘት አለባቸው። እንዲህ ለመሆን ይርዳን እግዚአብሔር። መጣች፣ አለቀሰች። ወንድሜ ባልሞተ ነበር አንተ ኖረ ቢሆን አለች እንደ እህቷ። መጨረሻ ላይ ክርስቶስ ሰው ሁሉ ሲያለቅስ ሲያይ በመንፈሱ ታወከ፣ እንባውንም አፈሰሰ። ክርስቶስ አለቀሰ ለአልዓዛር። ከጥቂት ደቂቃ በኋላ አልዓዛርን ከሞት አስነሶታል። አላስነሶት እንደሚያስነሳው እያወቀ ግን አለቀሰ። እንደሚያስነሳው እያወቀ አይ አታልቅሱ፣ ችግር የለውም አሁን ከአምስት ደቂቃ በኋላ ብሏል አላለም። ስለዚህ እኛ ዛሬ ቤተክርስቲያን ስናለቅስ ሰው ሲሞትብን የማትቃወመን ክርስቶስ እንደሚያስነሳው እያወቀ ካለቀሰ ማስነሳትን ባንችለውም እንዴት አታልቅሱ ሊባል ይችላል? አለቀሰ ክርስቶስ፣ በመንፈሱ ታወከ፣ አለቀሰ። ሲያለቅስ ሲያዩ አይሁድ እንዴት ይወደው ነበር አሉ ይላል። እንበውን ስላፈሰሰ እንዴት ወደደው ይወደደው አልዓዛር ነው። ደሙን ሲያፈስ ግን አይተው እንዴት እኛን ወደደን ብለው ክርስቶስ ወዴት ነው የቀበራችሁት አለ። ወደ መቃብር ወሰዱት። መቃብሩን ክፈቱት አለ ሲል ማርታ ሮጣ መጣችና ይገርማቸው። ኧረ ይሸትሃል አለች። ማርታ የምትባይ ካለች በጣም ይቀርታል። ቅድስት ማርታ በኋላ ሰማዕትነት ደረጃ የደረሰች ነች። በረከቱ አይደርብን። ግን ወንጌል ላይ የተጻፈውን ብቻ ነው ነግራችሁ። ይሸትሃል አለች። አራት ቀን ሆኖታል አለች። ይኸውላችሁ ያልተማረ ሰው ይሸትሃል ይላል። ወንጌል ያልገባው ሰው ይሸታል ማለት ምን መሰላችሁ? የሆነ ሰው ሲመጣ ግቢ ጉባኤ ይሄ ዘካርያ አይደለም ይሄ ዱርዬ አይደለም እንዴት ነው የሚመጣው የሚሉ ሰዎች ይሸታል እያሉት ነው ለክርስቶስ። ኃጢአት ነው ሽታ። ሞት ማለት ኃጢአት ነው። ይሸታል አራት ቀን ሆኖታል ማለት ሱሰኛ ነው እኮ፣ ድራግ ይወስዳል እኮ፣ ዘማዊ ነው፣ አመንዝራ ነው። እንዴት ቤተክርስቲያን እሱ ይመጣል ይሄ አይሆንም የሚሉ ሰዎች ይሸታሃል እያሉት ነው ለክርስቶስ። ለእሱ ደግሞ ይሸታዋል ሸቶ። የእኛ ኃጢአት የቱንም ያህል ቢበዛ ከእሱ ምሕረት አይበልጥም። ይሸታሃል የገዛ ወንድሟን ወንድሜን እንኳን አላለች። ይሸታሃል አራት ወንድምህን እንዳንተ የሚወድቅ የሚነሳው ቤተክርስቲያን ውስጥ በር ላይ ቆሞ ሰው የሚያባረር ሰዋል። ፀጉር እንደዚህ ነው አቆራረጡ አስተካክል። ሰው ልቡ ሲስተካከል እንኳን ፀጉሩን ማስተካከል ቀርቶ አንገቱን ሊሰጥ ይችላል አይችልም? በር ላይ ቆመን ስንት ሰው አባረርን መሰለህ? በር ላይ ቆመን አለባበስሽ እንደዚህ እያረግ እንደዚህ እያረግ እንዲህ እያረግ እንዲህ አይደረግም እንዲህ ይደረጋል። ሰው ሲገባ ህይወቱን ይሰጣል እኮ ለክርስቶስ። እና ይሸትሃል የሚሉ ሰዎች አሉ ቤተክርስቲያን ውስጥ። በቃ ቆመን ነፍሳት እንዳይገቡ ሙታን እንዳይነሱ ይሸታል አለችው። ክርስቶስ ገሰጻት። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን አለ። ገሰጣት ስላልተረዳች ክፈቱት አለ። ከፈቱት።
አላዛር አላዛር ውጣ አለው ክርስቶስ። ማን ብሎ ጠራው? አላዛር። የሞተ ሰው ከሞተ በኋላ በስሙ ይጠራል? አስከሬን ወጣ ይላል። ትንሽ የተማረ ሰው እኮ አለዚህ አረየሳ ወጣ ይላል አይደል? ረሴ በሰበሰ ማለት ነው። አስከሬን ስክሪዲዩም በግሪክ ማደሪያ ማለት ነው። ትንሽ የተማረ ንግግር ብቻ አረየሳ ወጣ አስከሬን ወጣ ብላለን እንጂ አባዬ ወጣ አማዬ ወጣ እንላለን አንልም። የምንወዳቸውን ሰዎች ልክ ሲሞቱ ይፈራቸዋል። ከሬሳው ጋርማ አልቀመጥም። አብረው አድገው ለማለት ነው። ክርስቶስ ሬሳ እንደሆነ እያወቀ ሬሳው ሆይ ውጣ አለለም ያለ ማን ውጣ ነው? በኃጢአት በስብሰል ብንሸጥ እንኳን በስማችን የሚጠራ ነው። ሰዎች ሰካራሙ ይሉሃል፣ አመንዝራው ይሉሃል፣ በኃጢአት ስም ይጠሩሃል። እሱ ግን በስም ነው የሚጠሩ። አላዛር አላዛር ውጣ አለ። በኃጢአት የሞትነው ምግብ ሁላችን ያውጣል። አላዛር ወጣ ከነ መግነዙ ይላል። ክርስቶስ ሲነሳ መግነዙን ትቶ ነው አይደል? አላዛር ግን ከነ መግነዙ ወጣ። ምክንያቱም አላዛር አሁን ተነሳ እንጂ ቆይቶ ይሞታል አይሞትም። ስለዚህ መግነዝ አያስፈልገውም ለበኋላ። ስለዚህ ዞቷል አይደል? አያስፈልግም። ክርስቶስ ግን መግነዙን ትቶ የወጣው ላይሞት ስለተነሳ ወጣ። ይገርማቸዋል። ፍቱለት አለ። ፍቱትና ይሄዳል። ኃጢአተኛውን ካህናትን ይጠራቸውና ፍቱለት፣ የማይሰራ ኃጢአት እግዚአብሔር ይፍታ ብላችሁ ፍቱለት። ፈቱለት ሲሄድ ደገፉት ይላል። በጣም ምን የሚገርመኝ ቃል እንዳያዞረው ደገፉት። ከሞት ተነሱ ሰዎች ንስሐ ገብተ ማምኖ ይደግፏል። አይ ትንሽ ማ የቀረው ሱስማ አለበት እኮ ይላል። የሚደግፉ ሰዎች አሉ። ንስሐ ከገባ በኋላ አያምኑም። ተውት ይላለ። የምን ድጋፍ ነው? የሰው ድጋፍ ምንም አይጠቅም። ማንም ይደግፈልሻል። የሚገርማችሁ እዚህ ታሪኩም ውስጥ ያልተማረችው ማርታ የመጨረሻው ክርስቶስ ለሶስተኛ ጊዜ እዚህ ዮሐንስ ወንጌል ላይ ምዕራፍ 12 ወደ ቢታንያ ያመጣ ይላል። ለሶስተኛ ጊዜ ለምጻሙ ስምዖን ቤት ራት ተጠርቶ መጣ። በዚያ ቤት ራት ተጠርቶ ሳለ ብዙ ብዙ ነገር ተፈጽሟል። ባለሽቷ ማርያም መታ እያለቀሰች ንስሐ ገብታ ከክርስቶስ እግር ስር ወድቃ ምሕረትን አገኘች። ቢታንያ መጥቶ ለሶስተኛ ጊዜ ነው የመጣ። ግን ይገርማችኋል፣ እዛ ቤት ማርታ ነበረች። ማ ሂዱና ወንጌሉን አንብቡት። ማርታ ምን እየሰራች ነበር? ማርታም ታገለግል ነበር። እየሰማችሁ ነው? ሰው ቤት ሜዳ ታስተናግዳለች። በማግስቱ ክርስቶስ ረቡዕ ነው የሆነው፣ ሐሙስ ዕለት ጸሎተ ሐሙስ ነው፣ ዓርብ ዕለት ተሰቀለ። እሷ ስታስተናግድ ማለት ነው። መቼ ነው ንስሐ የምንገባው? ሁሌ አስተባባሪ ሆኖ ከመቅረት እግዚአብሔር የሰወረ የሰማነውን በልቡናችን ያሳድረው።